ክቡራን የቀና ቤተሰቦች በሌላ የትረካው ክፍል ተገናኝተናል እንደምን ከርማችኋል ይህ በቀናቴው የሚተላለፍላችሁ የትረካ መርሃ ግብራችን ነው ቻናላችንን የምትቀላቀሉ አዳዲስ ቤተሰቦች ሰብስክራይብ ማድረጋችሁን አዘንጉም ሰዎች በመንገድ ላይ እንኳን ለመዘዋወር በሚፈሩበት ከተማ ስራ የት እንደሚገኝ የሚያውቀው አመላክ ነው ውድግዳቂ ፈንጆች የኪጋሊን መንገዶች ሞልተዋቸዋል ለመስራት ከፈለኩ ግን በእነዚህ ጎዳናዎች ስራን እያነፈነፍኩ መኳተን ይኖርብኛል የህዝብ ማጓጓዣ ተሽከርካሪዎች መንቀሳቀሳቸውን ትተዋል ለአነስተኛዎቹም ማጓጓዣዎች የምከፍለው ምንም ገንዘብ አልነበረኝም ፋሪን በቤቱ አቅራቢያ ያሉ ክፍቴ ሥራ ቦታ ያላቸውን ድርጅቶች ያውቅ እንደሆነ ጠየኩት አሁን ማንም እየቀጠረ ስላልሆነ አማራጮችሽ በጣም ውስን ናቸው ሲል መለሰልኝ ያለው ብቸኛ አማራጭ የተመድ ነው እዚያ ለመግባት ግን እንግሊዘኛ መናገር ያስፈልጋል በአእምሮዬ የሆነ ነገር ብልጭ አለልኝ በርግጥ እግዚአብሔር በመታጠቢያ ክፍሉ እንግሊዘኛ እንዳጠና ያደረገኝ ዋነኛው ምክንያት እኮ የተመድ ነው በተመድ የመስራት ህልምም ነበረኝ በዚያን ምሽት ልብሶቼን በሚገባ ጥቤ አምላክ በተመድ ስራ እንዳገኘ ያግዘኝ ዘንድ ጸለይኩ በመጨረሻ እንግሊዘኛዬን በስራ ላይ የማውልበት መሆኑን አስቤ በጣም ተደስቼ አብዛኛውን የሌሊቱን ጊዜ መስትወት ሳይና ራሴን በራሴ ያስተማርኳቸውን ሀረጋት ስለማመድ ቆየው እንደምን አደራችሁ እንዴት ኖት ስራ ፈልጌ ነው ስሜ የማክዌሌ ሊባጋ ነው ሩዋንዳዊ ነኝ ቡታሬ ባለው ዩኒቨርሲቲ ሳይንስ አጥንቻ አለው ስራ ፈልጌ ነው አቤት እንዴት ደስ ይላል ትክክለኛ እንግሊዘኛ ትክክለኛ የእንግሊዘኛ አረፍተ ነገሮችን መናገር ጀምር ያለው ነገ በአዲስ ቋንቋ እነጋገራለሁ ከዚያም አዲሱን ስራ ይሠራለሁ ተመስገን አምላኬ ልክ ከጠዋቱ ሁለት ሰዓት ላይ በተመድ ህንፃ በር ፊት ለፊት ሄጅ ቆም ያለው ጋናዊ ዘበኛ እንግሊዝኛ በሚመስል ቋንቋ ሞቅ አድርጎ ሰላምታ ሰጠኝ እንደምን አደርሽ ምን ያለኝ ይመስለኛል እኔ የሰማሁት ግን ታታታታ ታታታታ አይነት ነገር ነው ምን እንዳለ አንዳች ፍንጭ ባላገኝም የገባኝ አስመሰልኩ ራሴን ከፍ አገጬን ወጣ አድርጌ እንዴት ኖት ስሜ ኢማኩዌሌ የሊባ ነው ስራ ፈልጌ ነው አልኩ በእንግሊዝኛ ውይ አይኖቹ አኳሃን አነጋገሬ እንዴት አስቅኝ እንደሆነበት ነገረኝ ቢሆንም ግን እንደገና ሞከርኩ ይህን ሁሉ ርቀት የመጣወት ተመለሽ ለመባል አልነበረም እንዴት ኖት ስሜ ኢማኩሌ ኢሊባ ጊዛ ነው ስራ ፈልጌ ነው አሃ ሩዋንዳ ይትነሽ የምትሺው ፈረንሳይኛ መሆን አለበት አለኝ ፈገግ ብዬ በአሁንታ ራሴን ነቀነቅኩ ዋናውን በር ከፍቶልኝ ሌላ ዘበኛ ወደ አንዲት ትንሽ የእንግዳ መቀበያ ክፍል ወሰደኝ ብዙ ቅጻቅጾችን ሞልቼ እንድጠብቅ ተነገረኝ ጠበኩም ጠበኩ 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 የተምር ሰራተኞች ማታ ከስራ ሲወጡ እንግዳ ተቀባዩን ስራውን እስካገኝ ምን ያክል መጠበቅ እንዳለብኝ ጠየቅኳት ረጅም ጊዜ ትጠብቅ ያለሽ ውዴ ስራ የለም ወደ ቤቴ ተበሳጭቼ ግን ተስፋ ሳልቆርጥ ሄድኩ በተመድ መስራት እጣ ፈንታዬ የማልመውና ቆርጭ የተነሳውበት ጉዳይ ነው ፈጣሪ እዚያ አንድ ሰራ ከፈቀደ ከግቤ ከመድረስ ምንም አያስቆመኝም በቀጣዩም ቀን ተመለስኩ እነዚያኑ ቅጾች ሞላውና ከሰዓቱን ጠበቅኩ በቀጣዩም ቀን ይህንኑ አደረግኩ በቀጣዩም በቀጣዩም ቅጾችን ስሞላ እናስጠብቅ ከሁለት ሳምንታት በላይ ፈጀው በየቀኑ ወደ ቤቴ ሲሄድ እንግዳ ተቀባያ እኔ አንቺም ብሆን ተመልሽ አልመጣም ነበር ውዴ ምንም ስራ እኮ የለም ትለኛለች በሁለተኛው ሳምንት መጨረሻ ተስፋዬ እየተሟጠጠ መጣ ስራ ሳላገኝ ወደ አይሎዜ ቤት መሄድ አስፈራኝ ስለሆነም ለራሴ አዝኜ በቤታችን ሰፈር በፈራረሱ መንገዶች እዞር ገባው በራሴ አቅም ላይ ለማተኮር ከአምላክ ጋር ጸጥታ የተሞላበት ተግባቦት እያደረግኩ ለመቀመጥ ፈለግኩ ለዚያ ተመስጦ ግን የአይሎዜ ቤት በጣም ረብሻ የሚበዛበት ነው እርሱ እመኑኝም አላመኑኝም ከአምላኬ ጋር ለሰዓታት ያለማቋረጥ የማወራበትን በቄሱ መታጠቢያ ክፍል ያሳለፍኩትን ወቅት ናፈኩ በነዚያ ረጃጅም ጸጥ ያሉ ጸሎቶች ወቅት ልቤን የምሞላበት ደስታና ሰላም አስታወስኩ ከዚያ በኋላ አገኝ የነበረውን የአእምሮ ንጽህናም ጭምር ከአይሎዜ ቤት ሁለት ጊቢ አልፎ ወደ ተቃጠለ ቤት ፍርስራሽ ሄድኩ በጉልበቶቼ በተቃጠለው ፍርስራሽና በተሰባበረው መስተዋት ላይ ተንበርክኬ ጸሎቶቼን ጀመርኩ እግዚአብሔር ሆይ በመጽሐፍ ቅዱስ ጴጥሮስ ለይቱም ሙሉ አሳ ለማጥመድ ቢሞክርም አሳ ለማጥመድ ቢሞክርም ምንም ሳይዝ ተስፋው ቢሟጠጥ አንተ ግን በዚያው ላይ አንተ ግን በዚያው ቦታ ላይ ሄዶ እንዲጠምድ ነገርከው እናም ብዙ አሳ አጠመደ በጣም ደስተኛም ሆነ እኔንም ታዲያ ወደ ተመድ ስለመራኝ እስካሁን ይህን ሁሉ ቀን ስራ እንዳጠመድኳለሁ ግን ምንም አሶች እዚህ የሉም ምን እንደማደርግ አላውቅም ገንዘብም የለኝም ልብሶቼ እየተበጣጠሱ ነው ስራም አያስገኙኝም ስለዚህ እገዛህን ፈልጋለሁ እነዚህን የተመሰዎች እንዲያዩኝና ጥሩ የጽህፈት ቤት ሥራ እንዲሰጡኝ አድርግ አንተ እንደምፈልገው ታውቃለህ አግዘኝ እኔም በበኩሌ ራሴን አግዛለሁ ይሁን ይደረግልኝ ራሴን አጸዳድቼና የፈራረሰውን ቤትቼ በታደሰ የራስ መተማመን ሄድ እግዚአብሔርን እገዛውን ጠየኩት የምፈልገው አሁን እንዲከሰት ማድረጉ የራሴ ድርሻ እንደሆነ ታውቆኛል በተመድ መስራት የምፈልገውን በአእምሮ መቅረጽ ጀመርኩ ማስታወሻ መያዝ ስልክ መመለስና ጠቃሚ ውሳኔዎች ሲደረጉ ማገዝ ወደ ቤት ሲሄድ የተመዱን ስራዬን አንዴ ካገኘው በኋላ ስለሚያስፈልጉኝ ነገሮች ሳስብ ቆየው የተወሰኑ ለሰው ፊት የሚቀርቡ ልብሶች ሊኖርኝ ይገባል እናም የሁለተኛ ደረጃ ትምህርት ያጠናከብኩበት ምስክር ወረቀትና ዩኒቨርሲቲ ለሶስት ዓመታት መከታተልን የሚያረጋግጥ መረጃ ያስፈልጉኛል ያለመታደል ሆኖ ሁሉም ንብረቶቼ አራት ሰዓት በተሽከርካሪ በሚያስነዳው ቡታሬ በሚገኘው በትምህርት ቤት የመኝታ ክፍሌ ናቸው እንደሚታወቀው ወደዚህ ያለመሄድ ደግሞ የምከፍለው ገንዘብ የለኝም በሐሳብ በጣም ተውጭ አንድ ተሽከርካሪ በአጠገቤ አልፎ ነጂው ስሜ ሲጣራ አላልኩትም ማለት ይችላለሁ በዩኒቨርሲቲ መምር የሆነው ዶክተር አቤል መቻ ወኩሽ ማኩኤሊ አለኝ በጣም ከስተሻል በመትረፍሽ በጣም ተደስቻለሁ እንዲያው ምግብስ እየበላች ነው የምትኖሪበት ስፖት አለሽ ዶክተር አቤል የህክምና ዶክተር በመሆኑ ስላሳለፍኩት ሁኔታና ስለ ጥና ጉዳይ ጠየቀኝ ለማገገም እንዲያግዘኝ ከእርሱ ከሚስቱና ከቤተሰቡ ጋር ቡታሬ እንድኖር ቢጋብዘኝም አመስግኘው የምቆይባቸው ቤተሰብ እንዳሉ ይነገርኩት በቅርቡ ግን ቡታሬ የሚሄድ ከሆነ እንዲወስደኝ ነገርኩት ምን ችግር አለ በእርግጥ ነገ ያጅ ነኝ እንደገና የድል ገጠመኝ ነው ብዬ ባሰብኩት በዚህ ጉዳይ የአምላክን እጅ አየሁት በቀጣዩ ቀን ዶክተር አቤል በድሮ ዩኒቨርሲቲ የፊት በርጋ ጣለኝ ትምህርት ቤቱ ተዘርፎ ወታደሮች በበሩ ስር ተቀምጠው አገኘሁት ጠባቂዎቹ ወደ መኝታ ክፍሌ አናስኬድም አሉኝ ትምህርት ቤቱ ከነጭራሹ ተዘግቷል በማለት ይባስ ብለው ወደ ኪጋሊ እንድመለስ ነገሩኝ እግዚአብሔር እንዴት ወደ ግቢው እንደሚያስገባኝ እስኪያሳየኝ እየጠበኩ በመንገዱ ራድ ተቀምጬ በአባቴ መቁጠር ጸለይኩ በአስር ደቂቃ ውስጥ የወታደሮችን አለቃ ኮነኔል የጫነች ተሽከርካሪ ዋናው በርጋ ቆመች ለኮነኔሉ ወታደሮቹ ሰላምታ ለማቅረብ ሲራኮቱ እኔም ሄጄ ተዋወቅ እዚህ ምን እያደረግሽ ነው የሚጡ ሲሉ መለሱልኝ ወላጆች እሸት ናቸው እዚህ ብቻሽ መሆንሽ አደገኛ ኮ ነው 24 ዓመቴ ቢሆንም በጣም ከመግሳት የተነሳ የ ዓመት ልጅ መስይ ያለው ጌታዬ ወላጆቼ ማሞቷል ከተቀረው የሰበይ ጋር በዘር ጭፍጨፋው ነው የተገደሉት በአለም የቀረኝ ነገር መኝታ ክፍሌ ብቻ ነው ወታደሮቹ ወደ ትምህርት ቤቱ አናስገባም አሉኝ እንጂ ሊያግዙኝ ይችላሉ ስል በተቻለኝ መጠን ተሽቆት ቁጭ ጠየኳቸው ኮለኔሉ በሩን ከፍተውልኝ ከአንደኛ ወታደር ጋር ገባው በበሩን ገብተን ወደ መኝታ ቤቴ አሳዩኝ ወደ መኝታ ቤቴ አሳዩኝና አጭሩን ጉዞ አደረግን ብዙ አስደናቂ ትስታዎች ያሉብኝና ጉሩም ጓደኞችን ያፈራውበት ውው ትምህርት ቤት እንዳልነበር ሆኗል በየቦታው የቆሻሻ ክምር ይታያል ብዙዎቹ ህንፃዎችም ጋይተዋል ፍራር ሰውማል የተማሪዎችን የትምህርት ማስረጃ በጊቢው ሙሉ ደርቆ እንደረገፈ ቅጠል ነፋስ ያንገላታቸዋል ከእነዚህ ሁሉ ሳምንታት በኋላም እንኳን አሁንም መሬት ላይ እጅግ ብዙ አስክሬኖች ይታያሉ የሳራና የሌሎቹን የሴት ባልደረቦችን አስክሬን እንዳላይ ፈርቼ ደፍሬ ማየት አልቻልኩም ከተዝናናውባቸው የትምህርት ቤት ጭፈራዎች አንዱን የተሳተፍኩባቸውን ተውኔቶችና ከዮሐንስ ጋር ያደረግኳቸውን የፍቅር ሽርሽሮች ለማስተዋወቅ ሞከርኩ ግን ሁሉም አስቀድሜ ባየሁት የወዳጆቼና የንብረቶቻቸው በየቦታው መውደቅ ሰበብ ጠፋ ኮሎኔሉ መኝታ ቤቴ ጋር ድርሰውኝ ተሟጦ ወደ መኝታ ክፍሌ ሲሄድ ወታደራቸው ተከተለኝ በሩ በመጥረቢያ ተገንጥሎ እያንዳንዷ የነበረችኝ ነገር ትወስዳለች ቦርሳዎቼን ልብሶቼን ጫማዎቼንና ፍራሽን ሳይቀር ዘርፈዋቸዋል ይመስገነው የተወሰኑ የወላጆቼ ምስሎች የአብሮነት ህይወታችን ብቸኞቹ ማስታወሻዎቼ በግንቡ ላይ እንደሰቀሏሉ ከወለሉ ላይ የተወሰኑ የተበታተኑ የደብዳቤ ኪስ ወረቀቶችን ብለቃቅምም ወታደሩ ከእጅ እየመነጨቀ ያነባቸው ያዘ ከተከሻው ጠበንጃውን አወርዶ በማስፈራራት ኤማይ ብልማን ነው በማለት ጠየቀኝ መሳቅ ሲጀምር አስገረምኩት ከዘርጭፍጨፋው መትረፌ መትረፊ አስቆኛል ግን ባዶ የመኝታ በመዝረፍ ግን ባዶ የመኝታ ክፍሌን በመዝረፍ ሰበብ በቱት ሲወታደር በጥይት ተመትቼ ሊያበቃልኝም ይችላል የማይብል ወንድሜ ነው ያ ደብዳቤ እርሱ ከሚኖርበት ከሴኔጋል የተላከነው ነው አልኩት እያጉረመረመ ደብዳቤዎችን ሊያነብ ወደ አዳራሹ ገባ ወደ ያሉትን ሌሎች የተወሰኑ ወረቀቶች ሳስተካክል ያየሁትን አላመንኩም እዚያ በአንድ ትልቅ ኪስ ወረቀት የሁለተኛ ደረጃ ምስክር ወረቀቴ የዩኒቨርሲቲ ውጤቴና ትምህርት ቤቱ በትምህርት ዕድሉ ሰበብ ሰጥቶኝ የደበኩት ወደ ሰ0 የሚጠጋ ዶላር አለ በድንገት ሀብታም ሆንኩ ከዚያም በኋላ ይህን የተገኘውን ማስረጃ ተጠቅሜ የተማርኩ መሆኔ ማስረዳት ይችላል ማለት ነው ከትምህርት ቤቱ ግቢ ወደ ወጥቼ ከአሜሪካ ዶላሮች አንዱን ወደ ኪጋሊ ለመመለስ ተጠቀምኩበት አንድ ሌላ ጸሎቴን ስለመለሰልኝ ቤት እስክ እግዚአብሔርን አመሰገንኩት በእውነት ቃሉን ጠብቆ እንደ ልጁ ተከታትሎኛል በከተማው የተወሰኑ ሱቆች ስለተከፈቱ የተወሰኑ ልባሽ ጨርቆችን አዳዲስ ጫማዎችንና ሽቶ ገዛው ከዚያም በአምስት ወራት ለመጀመሪያ ጊዜ ጻጉሬን ተሰራው መልሶ ሴትነት እየተሰማኝ ወደ ቤት ሄድኩ አሎይዜ ለባብሼና አምሮብኝ ከክፍሌ ብቅ ስል ስታየኝ የልብ ድካም የተነሳባት ያህል አደረጋት ምንም ነገር እንድታገኝ ስጸልይ እኔም ትንሽ እንዳገኝ እስኪ አለች ከአንጀቷ እየሳቀች በተረፈኝ ገንዘብ የገዛውትን ለአንድ ሌላ ወር የሚበቃንን መጥ ሳሳያትማ ይበልጥ ሳቀች በቀጣዩ ቀን ጠዋት ስራ ፍለጌን እንደገና ለመቀጠል ወደ ተመድ መራው አምሮብኝ አልባብ አልባብ እየሸተትኩ የትምህርት ማስረጃ ሙሉነት ተሰምቶኝና በራሴ ተማምኜ በአዲሱ አለሟ ስፍራዋን ለመያዝ የተዘጋጀች ስራዋንም የምታስቀድም ሴት ወጥቶኛል ጋናዊው የጥበቃ ጓድ በዚህ ወቅት በሩ ጋር አላስቆመኝም በእርግጥ ያለምንም ጥያቄ ሳልፍ ፈገግ ብሎ ስላስገባኝ ያወቀኝም አልመሰለኝ ህንፃው ጋር እንደደረስኩ ወደ ሰው ኃይል ኃላፊው ክፍል አቅንቼ በሩን አንኳኳውና ሃላፊውን በወሪያቸው መካከል አቋረጥኳቸው ምንልርዳሽ ሲሉ በፈረንሳይኛ ጠየቁኝ ስራ ፈልጌ ነው ጌታዬ አልኩ በእንግሊዝኛ ወይንም ያልኩ መሰለኝ ተምታታባቸው ስራ ፈልጋለሁ ነው የምትዩ አሁን ጌታዬ ልክ ነው ስራ ፈልጌ ነው ስል በፈረንሳይኛ መለስኩ እንግሊዝኛ የሆነ ማሻሻያ እንደሚያስፈልገው አያጠራጥርም አሃ እስኪ አንዴ እዚሁ ጠብቅኝ አሉና ወደ ክፍሉ ገቡ ከተወሰኑ ደቂቃዎች በኋላ ጸሐፊያቸው ልታናገረኝ መጣችና ከላይስ ከታች ምን ጥራ አድርጋየችኝ ሩዋንዳ የትነሽ ብቻ በሆነ ምክንያት ገና ስታይኝ አይነ ሀይን አልወደደችም ወደዚህ ህንጻ አንዴ ትትመጪ ቻልሽ ነው የምትፈልጊው ስትል በኬንያ ሩዋንዳ ቋንቋ ጠየቀችኝ ስራን የምፈልገው ምን ልምዳለሽ ኤሌክትሮኒክ መህንድስናና ሂሳብ ሳጠና በዩኒቨርሲቲ የቆየውት የቆየሁት እዚህ ያሉ ስራዎች የጽሑፍ ስራዎች ናቸው ያም የሚሆነው ደግሞ ስራው ሲኖረን ነው መቀምር መጠቀም ወይንም እንግሊዘኛ መናገር ትቻለሽ የጽፈት ስራ ሰርቻ አላውቅም ግን ትንሽ ትንሽ እንግሊዘኛ ሞክራሉ አሀ አለች እንደዋዛ እንግዲህ ምንም የለንም። ምናልባት በሶስትና አራት ወር ውስጥ ካለ ነው ግን ባለሽ ክህሎት ምንም ስራ የምናገኝልሽ አይመስለኝም እባክ ስቶጭ በሩን ዝጊው ክፍሉ ለቅቄ ሶወጣ በጣም ስለተበሳጨው ወደ ጓሮ በሚያስወጡ ደረጃዎች ማንም ሳለቅስ እንዳያኝ ብዬ እየሮጥኩ ወረድኩ የተወሰኑትን ደረጃዎች እንደወረድኩ አንድ በመካከለኛ እድሜ ላይ ያሉ ሰውዬ በፈረንሳይኛ ጠሩኝ ጠብቂኝ አንዴ ቆይ እህቴ ላናግርሽ ሩጬ ለመቀጠል ብፈልግም ለታላለቆቼ አክብሮት ስላለኝ ምላሽ መስጠት አለብኝ ብዬ ቆምኩ እምባዬን ወደ አቤት አልኩ ሰውየው ሲያዩኝ አኳህናቸው ከሆነ እንግዳ መንፈስ ጋር ግጥምጥም እንዳሉ ሁሉ አስመሰላቸው እዚህ ምን እንዳመጣሽ አልገባኝም ዘበኛ ሊጣሩ ነው ብዬ ባስብም ስራ ጌታዬ ስራ ፈልጌ ነው ስል መለስኩላቸው የሰው ኃይል ኃላፊውን አናገርሽው የደረጃ ላይ ጥያቄያቸው ቢያበሳጨኝም እንደገና በአክብሮት መለስኩላቸው አሁን ጌታዬ አናገሬያቸዋለሁ ግን ምንም ስራ እንደሌል ተነግሮኛል እንግዲህ እንደዚያ ካለ ብለው በአድራሻ ወረቀታቸው ላይ የሆነ ነገር ጻጽፈው ሰጡኝ ነገ ጠዋት ዋናው በር ላይ ይህና ግቢ አሉ አራት ሰዓት ላይ እኔ ስራ ቦታ አንድት ስራ እንድታገኝ ማድረግ የምችለውም ነገር እስቲ እናያለን ምን እንደምላላወቅኩም ብቻ እርሳቸው ደረጃውን ሲወጡ በሰጠኝ ወረቀት ላይ አፍጥጭ የቆየው ጽሁፉን ሳነበው እንዲ ይላል ፔር ሜሁ ቃል አቀባይ ዩናሚር የተመድ የሩዋንዳ አጋጅ ተልእኮ ቃል አቀባይ ምን እንደሆነ ምንም የማውቀው ነገር የለም ሲያዩት ግን ትልቅ ነገር ይመስላል ዩናሚር ከጦርነቱ በፊት የተቋቋመው በሩዋንዳ የተሻለ የመንግስት አሰራር ለማምጣት ነበር ምናልባት ባልደረባው ለሆንች ሊሆን በቀጣዩ ቀንጠዋት ከአቶ ሜሁ ጋር ስገናኝ በዋዜማው በደረጃው ላይ እያዩኝ በጣም የሚወዷት ከጦርነቱ በፊት ሰራተኛቸው የነበረችውን ወጣት ሮዋንዳየት መስያቸው እንደነበር ነገሩኝ በዘርጭፍ ጨፋው ወቅት ከነቤ ነው የተገደለችው ከዚያ በኋላ ታሪኬ እንድነግራቸው ጠይቀውኝ ነገርኳቸው እንዲያው ወርገብሽ ስንት ነው ሲሉ ጠየቁኝ ምንሽ ምን ያህል ገንዘብ ታገኛለች ር ምንም ለዚያው ነው እኮ እዚሁ የመጣሁት እስኪ እንግዲህ ግን የለንም ያው መቼም ስራ እንድታገኝ አግዝሻለሁ ውላጆችሽ በደንብ እንዳሳደጉሽ ያስታውቃል ውላጅ አልባ የምትሆኙ መሆን ከፈለግሽ ብቻ እንደሆነ ወቂ ካሁን ጀምሮ የተመድ ቤትሽ ነው እኔንም እንዳባትሽ ቁጠሪኝ እስኪ አመኝ ድረስ ፈገግ አልኩ እግዚአብሔር በእውነት የሚንከባከቡኝ መላእክት በመላክ ቃሉን ጠብቋል በእርግጥ ሁሉን ፈተናዎች መፈተን ይኖርብሻል አቶ ሜሁ ቀጠሉ ይህን ትምህርትሽን ይዘሽ ግን ያ ያዳግትሽም የመቀመር ጽሁፍና እንግሊዝኛ ክህልውትሽ እንዴት ነው መተየብ ባልችልም በመታጠቢያ ቤቱ እንደተደበቅኩ ግን ራሴን እንግሊዝኛ አስተምርያለሁ እንደዚያ ከሆነ እንግዲህ አስቸኳይ አጭር ጊዜ ትምህርት ያስፈልግሻል አቶ ሜሁ ከጸሐፊያቸው ከዣኒ ጋር አስተዋወቁኝ እርሷ መቀመር አጠቃቀም ቃለ ጉባኤ አያያዝና ያቀማመጥ ዝርዝሩን ሁሉ አሳየችኝ በመቀመሩ ላይ ያሉትን ሁሉንም ቁልፎች ማስታወስ ቻልኩ በተጨማሪም የመጽሐፊያ ሰሌዳውን ትክክለኛ አምሳ በቁራጭ ክላሴር ላይ ሳልኩት በመቀምሩ ላይ ሶስት ቀናት በመፍጀት ሶስት ለሊቶች ሙሉ ሳልተኛ ድሬ በእጅ በተሳለው ሰሌዳ ላይ ስጽፍና ስለማመድ ቆየው እግዚአብሔር ጣቶቼን መርቷቸው ሳይሆን አይቀርም በአራተኛው ቀን የተመድን የትየባ ፈተና በአጥጋቢ ውጤት አለፍኩ ከተወሰኑ ቀናት በኋላ የእንግሊዝኛውን ፈተና አለፍኩና በተመድ ለመስራት ብቁነሽ ተባልኩ በአእምሮዌ ስየው አልሜው ጸልዬበት ነበር አገኘውት ለጊዜው ባይነገረኝም የመዝገብ ቤትን ሥራ ቀጥ አድርጌ ይዞ ኖሯል ወዲያውኑም ሁሉንም ከውጭ ወደ ሯዋ የሚገቡ የተመድ አቅርቦቶች የመከታተል ኃላፊነት የኔ ሆነ ከአዳዲስ አነስተኛ ተሽከርካሪዎች እስከ ግዙፍ የምግብ አቅርቦቶች ወሳኝ ሥራ ስለሆነ ከተወሰኑ ወራት በፊት እሞት እድን ሳላውቀው በአንድ ሌላ ሰው ትንሽ መታጠቢያ ቤት ውስጥ ቁጢጥ ብዬ እንደነበር ላምን አልቻልኩም ከሞላ ጎደል ተመሳሳይ የሆኑት የጸሎትና የአዎንታዊ አሳሰብን አቅም ቋሚ ማሳያ ነኝ አምላክ የሁሉም አዎንታዊ አሳሰብ ምንጭ ነው ጸሎትም የእርሱን አቅም ለማጉረፍ ሁነኛው መንገድ ነው አምላክ ከመታጠቢያ ቤቱ ስንትና ስንት መንገድ አምጥቶኛል ይህም መንገድ ስጓዝም እያንዳንዷን እርምጃ አብሮኝ ተጉዟል ከገዳዮች አድኖኛል ልቤን በየቅርባይነት ሞልቶታል እንግሊዘኛ እንድማርም ረድቶኛል ወደ ደህንነትም መርቶኛል ጓደኞች መጠለያና ምግብ ሰጥቶ በመጨረሻም አቶ እና የማልመውን ስራዬን አስተዋውቆኛል ባለፉት ብዙ ወራት ያለፍኩት ምንም ይሁን ምን እግዚአብሔር ከአጠገብ አልተለየም ብቼንም አልሆንኩም አዲሱ ስራዬን ወድጅዋለሁ እያንዷ አንዷ ቀን ካለፈው የበለጠ አስደሳች ነች በተመድ ብዙ የተለያየ ዜግነት ያላቸው ሰዎች ስላሉ በገዛ ሀገሬ ጎብኝ ከያክል ተሰማኝ አዳዲስ ክህሎቶችን በተከታታይ ስመር ሰዎችን ስተዋወቅና እንግሊዘኛዬን ሳሻሽል ቆየው ያለኝ የእግዚአብሔር ቡራኬ ብቻ ሳይሆን ደሞዜም ጭምር ነው ወዲያውኑም ለአክርስቶች የገንዘብ መላክና አይሎዜና ዜና ልጆቿን ላደረጉልኝ ነገር ሁሉ ለማመስገን ምግብና አዳዲስ ልብሶችን መግዛት ቻል ቤትና ቤተሰቤን በጣም በፈለግኩበት ወቅት ሰጥተውኛል ግን የመሄጃ ጊዜም እንደተቃረበ አውቀዋለሁ በጥቅምት መጀመሪያ ሁሉ ከፈረንሳይ ምሽግ የመጡት ጓደኞቼ የአይሎዜም ቤት ለቀው ስለሄዱ በአቅራቢያ ያለው ሁሉም ነገር መቃየር ጀምሯል በ1959 እና 1973ቱ የዘር ጭፍጨፋዎች ያመለጡ የነበሩ ከሚሊየን በላይ የሚሆኑት ውሲ ስደተኞች ከዓለም ዙሪያ ልጆቻቸውን የልጅ ልጆቻቸውና ያላቸውን አዲስ የባህል ቅርስና እንግዳ ቋንቋዎች ይዘው መመለስ ጀምረዋል የሀገሪቱን ገጽታ እየቀየሩት ነው አንድ ሚሊዮን ስደተኛ ተመለሰ በዘርፍ እጅቱ የተፈጀውን ያህል ቱሲ መሆኑ ነው ልረዳው የማልችለው ቁጥር ቱሲዎቹ ሲመለሱ ከሁለት ሚሊዮን በላይ የሚሆኑ ሁቶዎች የበቀል ግድያዎችን ፈርተው ሩዋንዳ ለቀው ተሰደዋል አብዛኞቹ በሌሎች ሀገሮች ባሉ ቆሻሻ የስደተኞች መጠለያዎች መሰቃየት እጣቸው ሲሆን ብዙዎቹ በበሽታና በምግብ እጥረት ሞተዋል በየስፍራው ስቃይ ነክሷል አንድ ቀን ብዙ እንዳወቅኩና በቂ ገንዘብ እንዳጠራቀምኩ በሀገሬ ሆኜ የተሸከምኩትን ብስጭት ትቸው እርቅ ይሄዳለሁ ለአሁኑ ግን የማደርጋቸው ትናንሽ ለውጦች አሉኝ ህይወት በሩዋንዳ እየተለዋወጠ ስለሆነ እኔም አብሬው ለዋወጥ ያለው አምላኬን በፍቅርና በበጎ ስሜቶች የምከበብበትን አዲስ ቤት እንዲሰጠኝ ለመንኩት በዚህ ወቅት የአይሎዜን ቤት የፊት በርስ ከብት የራሴን ጸሎት ራሴው እንድመልስ አደረገኝ ውድ ጓደኝና አንድ ክፍል በኮሌጅ አብራኝ ትማር የነበረችው ሳራ በሩ ላይ ቆማ እኔም በማግኘቷ በደስታ ታነባለች ስትፈልገኝ ቆይታ ነው ያገኘችኝ ሁለታችንም ተጫጩኸን ተቃቀፍን ለሰዓታት ስለነበርነው ነገር ሁሉ እንዲሁ ስንጠያየቅና እንባችንን ስንዘራ ቆየን ቄሱ ወንድሞቻችንና ኦግስቲንንና ቪያኒን እንዴት አድርገው በሌሊት እንዳባረሯቸውና ልጆቹ እንዴት አብረው እንደሞቱ ስነግራት ልቤ እንደገና ተሸበረች በጣም እወዳቸው ስለነበሩት ስለ ወንድሞቻችንና ስለ ተቀረው ቤተሰብ በጣም ተላቀስን ሳራ ሁሉንም ታውቃችኋለች ትወዳቸውማለች ሁሌም ቢሆን እኛ ቤተሰብሽ እንሆናለን አለች ሳራ ነይኔ እኔ ቤት ኑሪ መልሰን እህቶች እንሆናለን ሳራ ለእኔ እጅግ ልዩ ስለሆነችና ችሮቷዋንም ስለምፈልገው ወዲያውኑ ተቀበልኩት በዚያኑ ቀን እቃዎቼን አስሬ ወደ ወላጆቼ ቤት ሄድ አይሎዜ የሳራ ቤት ከቤቷ አምስት ደቂቃ ራቅ ብሎ ስለሚገኝ መሄዴ ምንም አልመሰላትም ቶሎ ቶሎ እንደምጠይቃትም ቃል ገባውላት በወቅቱ ከሳራ ቤት የበለጠ ሰላማዊና ፍቅር የሞላበት ቤት አልተመኘውም በዕድሜ የገፉት ወላጆቿ ለ55 ዓመታት ያህል በጋ ብቻ ኖረዋል እርስ በርሳቸው ግን አሁንም በአስራዎቹ ዕድሜ ያለንን እያሉ ይቀላለዳሉ ይኩራራሉማል አጥባቂ ክርስቲያኖች ሲሆኑ በየቀኑ ጠዋት አብረው ወደ ቤተ ክርስቲያን በመሄድ ይጸልያሉ ቤታቸው ከእግዚአብሔር ጋር የነበረኝን የግል ግንኙነት መልሶ ለመገንባት ትክክለኛው ስፍራ ስለ ቤተሰብም ለማልቀስና ራሴ መልሼ ለማዳን ሁነኛው ቦታ ነው ቀስ በቀስ የቆሰለው ልቤ እነሳራ ቤት አሁንም እንኳን ወረቀት ላይ ለአሰፍራቸው የማልችላቸውን ቃላት እንድናገር ብርታቱን አገኘ በዚያን ወቅት ሴኔጋል ሆኖ ልኑር ልሙት ለማያውቀው ለወንድሜ ለኤማይብል የምጽፍበት ሰዓቱ ደረሰ በከፊል ምንም የመላላኪ አገልግሎት ባለመኖሩና በዋነኝነት ቃላቱን ካላየኋቸው ነዛ አሰቃቂ ተግባራት በእውነት እንዳልተከሰቱ አስባለሁ በማለት ይህን አስቸጋሪ ተግባር በሂደር አቆይቸዋለሁ ችግሮቹ ግን ያው ተከስተዋል አሁንም ናቸው ስለሆነም መጨረሻ ላይ መበቀል ጀማመር የአባቴ መቁጠሪያ በአጠገቤ ጠረጴዛ ላይ ያስቀምጬ መጽሐፉ ተያያዝኩት የኔውድ ውድ ይህ በህይወት የጻፍኩት እጅግ አሳዛኙ ደብዳቤ ነው አንተም የምትቀበለው እጅግ ዘግናኙ ክብራን የቀና ቤተሰቦች የዛሬው የመጽሐፍ ትረካ መርሃ ግብራችን ተጠናቋል በቀጣዩ ክፍል እስክንገናኝ መልካም ጊዜ